تناستلند ملاچوالو دو تملك اتو تشاچن كابا تلفزيون يغنبو تولت 2015 يزينا لافتاي مرجا ساعتاچن تجمروال بزو قدوس ابونا ماتياس باهونو غيزي يرس برس غچت يتساتفو يالو وگنوچ غچتون ياقوم بميل زاري طوات سلا قربو طري انديهم تياج ملكتاچو اتو لدتو ايالو ከመናቸውን አቋርጠው ወደ ኢትዮጵያ የሚመለሱት በፍርድ ቤት ክስ ከተመሰረተባቸው ብቻ እንደሆነ መናገራቸውን በተጨማሪም በትግራይ ክልል ያሉ ተቃዋሚዎች ግዜ አስተዳደሩ አካታች አይደለም በሚል ያቀረቡትን ቅሬታ እንዲሁም በትግራይ ክልል ምርጫ ማካሄድን ስላቀደው ምርጫ ቦርድ የተመለከቱ ዘገባዎችን ጨምሮ የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል አብራችሁ እንድትቆዩ ጋብዛለሁ ሐሰን አራጋው ነኝ አጫጭር መረጃዎችን አስቀድም በትግራይ ክልል ያሉ ተቃዋሚዎች ግዜ አስተዳደሩ አካታች አይደለም ሲሉ ቅሬታ አቀረቡ የፌደራል መንግስትና ህወሓት በፕሪቶሪያ ስምምነት ካደረጉ 6 ወራት ያለፉ ሲሆን የስምምነቱን ተግባራ በተመለከተ በትግራይ ክልል ያሉ ፖለቲከኞች አስተያየት ሰጥተዋል የሰላም ስምምነቱ ተግባራዎችን በሙሉነት አልተፈጸመም እንዲሁም ጦርነቱ ያስከተላቸው ችግሮች አለመፈታት በተለይም በትግራይ ክልል ማህበረሰብ ኢኮኖሚያዊ ቀውሱ እንዲቀጥል አድርጓል ሲሉ ፖለቲከኞች ይገልጻሉ ያሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ሃጎ ሶልዱ የታዩ አውንታዊ ለውጦች የሚበረታቱ ቢሆንም በርካታ በፍጥነት መፈጸም ይገባቸው የነበሩ ተግባራት እስካሁን ተዘንግተዋል ባይናቸው ለጀርመን ድምጽ በሰጡት አስተያየት ተፈናቃዮች ወደ ቀያቸው አልተመለሱም መሰረታዊ አገልግሎቶችም በሙሉነት አልተከፈቱም እርዳታ የለም የሚሉት አቶ ሃጎ ሶልዱ በዚህ ምክንያት ህዝብ አሁንም እየተቸገረ መሆኑን ያነሳሉ ያራና ትግራይ ከፍተኛ አመራር አቶ አምዶም ገብረስላሴ በበኩላቸው በፕሪቶሪያው ስምምነት መሰረት አሁንም ያልተፈጸሙ ቢፈጸሙም በተግባር መሰረት ያልተከናወኑ ተግባራት ባለፉት 6 ወራት መታየታቸውን ይጠቁማሉ። አቶ አምዶም በስምምነቱ መሰረት በትግራይ ሁሉን አካታች ግዜ አስተዳደር ሊቋቋም ቢገባም ህወሓትና ደጋፊዎቹ ብቻ የሚሳተፉበት አስተዳደር ተቋቁሟል በማለት ቅሬታ አቀርበዋል። ሌላው ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ በበኩሉ በሰሞኑ በስምምነቱ መሰረት የትግራይ ሰብአዊ ቀውስ ድጋፍ እንዲደረግለት ቢፈለግም ዓለም አቀፍ ማህበረሰብ ግን ዘንግቶታል ብለዋል። አቶ ልደቱ አያሌው ህክምናቸውን አቋርጠው ወደ ኢትዮጵያ የሚመለሱት በፍርድ ቤት ክስ ከተመሰረተባቸው መሆኑን ተናገሩ። ኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት መፍጠር መንግስትን በኃይል ለመጣል ተንቀሳቅሷል በሚል ተላልፎ እንዲሰጡት ማዘዣ ካወጣባቸው ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ አያሌው ክስ ከተመሰረተባቸው ወደ ኢትዮጵያ እንደሚመለሱ ነው የተናገሩት። በሽብርተኛ ተጠርጣሪዎች ዝርዝር ውስጥ ከተካተቱት 11 ግለሰቦች መካከል አንዱ የሆኑት ፖለቲከኛ አቶ ልደቱ አያሌው እስካሁን ክስ እንዳልተመሰረተባቸው በጠበቃቸው እንደተነገራቸውና ክስ ከተመሰረተባቸው ግን ከአሜሪካ ወደ ኢትዮጵያ እንደሚመለሱ ተናግረዋል። ከጠበቃ ጋር እየተነጋገርኩ ነው እስካሁን ክስ አልተመሰረተብኝም ዝም ብዬ በራዲዮና በቴሌቪዥን ይነገራል እንጂ የቀረበ ክስ የለም ክስ ሲመሰረት ነው ወደ ኢትዮጵያ የሚመለሰው ሲሉም ነው ከቢቢሲ ጋር በነበራቸው ቆይታ ላይ የተናገሩት ፖለቲከኛው። ለልብ ህመም አሜሪካ የህክምና ክትትል እያደረጉ የሚገኙት አቶ ልደቱ ክስ ከተመሰረተባቸው የህክምና ቀጠሯቸውን አቋርጠውም ቢሆን ወደ ሀገር ቤት እንደሚመለሱ ገልጸዋል። ክስ ከመመስረቱ በፊት መሄድ ጥቅም የለውም ያሉት አቶ ልደቱ ክስ ሲመሰረት ዳኞቹ የሚቀጥለው ህክምና ድረስ እንድቆይ የሚፈቅዱ ከሆነ ቆያለሁ የማይፈቅዱ ከሆነም የህክምና ቀጠሮን አቋርጬ ሄዳለሁ ሲሉ ማስረድተዋል። ሰላማዊ ታጋይ ነኝ ሁልጊዜም በህግ ነው የምተማመነው የሚሉት ፖለቲከኛው ወደ ሀገር ቤት ሲመለሱ ሊገጥማቸው የሚችለውን ችግር ቢገነዘቡም ለመጋፈጥ ግን ዝግጁ እንደሆኑ አስረግጠው ተናግረዋል። ምርጫ ቦርድ በመጪው አመት በትግራይ ክልል ምርጫ ለማካሄድ ማቀዱን አስታወቀ። የትግራይ ክልልን ጨምሮ 6ኛው ሀገራዊ ምርጫ ባልተካሄደባቸው አካባቢዎችና አካባቢያዊ ምርጫን በ2016 ለማካሄድ ማቀዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የትግራይ ክልልን ጨምሮ 6ኛው ሀገራዊ ምርጫ ባልተካሄደባቸው አካባቢዎች እንዲሁም አካባቢያዊ ምርጫ በ2016 ለማካሄድ ማቀዱን ነው የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ አስታወቀው። ቦርዱ የ2015 በጀት አመት ላለፉት 6 ዘወራት የቅድ አፈጻጸም ግምገማ ሪፖርትን ለህዝብ ተወካዮች ምክር ቤት የዴሞክራሲያዊ ጉዳዮች ቋሚ ኮሚቴ አቀርቧል። ሪፖርቱን ያቀረቡት የቦርዱ ምክትል ሰብሳቢ አቶ ብሸት አየለም በተለያዩ ችግሮች ምክንያት በተወሰኑ ክልሎች በሚገኙ አካባቢዎች 6ኛው ሀገራዊ ምርጫ ለማካሄዱን አስታውሰዋል። ይህንኑ ምርጫ ለማካሄድ 2015 ዝግጅት ለማድረግ ታቅዶ እንደነበር የተናገሩት ኃላፊው በቅዱ መሰረት ግን አለመሳካቱን ነው የተናገሩት። በሌላ በኩል አቶ ብሸታ የለ የአካባቢ ምርጫ ለማካሄድ ቢታቀድም አለመሳካቱን ገልጸው እነዚህ ምርጫዎች በ2016 ለማካሄድ
بوردو اكرو لازم توكاوش مكربيت ما اقربون تناغروال بالفوتو رات كا پولتيكا پارتيوش اسرار غار بتي ازم باندان دي پولتيكا پارتيوش تقلالا غباين دا كهدو بتلا يو اكلات مكالكلاتشون بوردو مار رغا قطرنا عندان دي پولتيكا پارتيا مراروشم لسر مدارغاتشون غلطوال بوردو لزي چگر مفتي لمست اسراوشن يسرامون يبوردو مكتل سبسابي اتو بشتا يلا تناغروال ኢትዮጵያና ና ግብጽ ተጨማሪ የመሬት መንቀጥቀጥ ይገጥማቸዋል ሲሉ አንድ የዘርፉ ተመራማሪ አስጠነቀቁ። የካይሮ ዩኒቨርሲቲ የጂኦሎጂ ፕሮፌሰር የሆኑት አባስ ሻራኪ ኢትዮጵያና ግብጽ በመሬት መንቀጥቀጥ ሊመቱ እንደሚችሉ አስጠንቅቀዋል። በግብጽ የሚከሰተው የመሬት መንቀጥቀጥ በአስዋን ግድብ አቅራቢያ መሆኑን የጠቆሙት ፕሮፌሰሩ በኢትዮጵያ ደግሞ በህዳሴው ግድብ አቅራቢያ እንደሚሆን ገልጸዋል። በኢትዮጵያ ከህዳሴ ግድብ ሰሜን ምዕራብ 100 ኪሎ ሜትር ርቀት ላይ ሚያዝያ 30 ቀን 2015 በሬክተር ስኬል መለኪያ 4.4 መጠን ያለው የመሬት መንቀጥቀጥ መመዝገቡን ያስታወሱት ፕሮፌሰሩ ባለፉት 100 ዓመታት በኢትዮጵያ ካጋጠሙ የመሬት መንቀጥቀጦች ውስጥ ይህ የህዳሴ ግድብን ለተገነባለት አካባቢ የመጀመሪያው እጅግ የቀረበ መሆኑን አመልክቷል። በግብጽ በአስዋን ግድብ 360 ኪሎ ሜትር ርቀት ላይ በሬክተር ስኬል ملكي عرات نتب هلت يميدرس يمريت من قد قد مكستون يستاوكوت بروفيسرو بقبس يتكستو يمريت من قد قد بيتوبيا كتكستو يمريت من قد قد كاسران مسديك عبو هالا مونون تاكو مالسيل عديس ستاندار دزقبوال ودي تمركاتو چاچين كاباي سيلف جيني ميتلا لفلاتشو زينا لافتا اندك اتراناو هون داقمو بزرزرو دمن ملكتو رسقو داينا الفالن ባሁን ጊዜ የርስ በርስ ግጭት እየተሳተፉ ያለው ወገኖች ግጭቱን ያቆሙ ሲሉ በጽዋ ቅዱስ አቡነ ማቲያስ አሳሰቡ። ዛሬ ጧት 2015 የርከበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤን በነግግራቸው የከፈቱት ፓትርያርኩም በተለያዩ ጉዳዮች ላይ መልእክታቸውን አስተላልፈዋል። በትግራይና በኦሮሚያ አካባቢዎች ያጋጠሙ ያሉ የተለያዩ ፈተናዎችን በተመለከተ የህዝቡን ጥያቄ በትክክል ማዳመጥ እንደሚገባ የተናገሩት በጽዋ ቅዱስ አቡነ ማቲያስ የርስ በርስ ግጭት ውስጥ ገብቷል ያሏቸው ወገኖችም ወደ ሰላም ጠርተዋል። ሐና ፍሳሐ መግለጫውን ተከታትላለች። የ2015 ዓመተ ምህረት የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት ተከፍቷል። በለቱ ብፁዕ ወቅዱስ አቡነ ማቲያስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት እንዲሁም የተለያዩ የሚዲያ አካላት ተገኝተዋል። ብፁዕ ወቅዱስ አቡነ ማቲያስ የ2015 ዓመተ ምህረት የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ላይ የመክፈቻ ንግግር አድርገዋል። እኛ ብፁዓን ሊቃነ ጳጳሳት በእግዚአብሔርና በሰውና በሰው መካከል አስተማማኝና ዘላቂ ሰላም እንዲኖር ጠንክሮ የማስተማር የመምከርና የማስታረቅ ኃላፊነት የኛ ነው ያሉት ብፁዕ ወቅዱስ አቡነ ማቲያስ ለብፁዓን አበው ሊቃነ ጳጳሳት የተሰጣቸውን ተልእኮ በአግባቡ እንዲወጡ መልእክት አስተላልፈዋል። ከዚህ አንጻር ዛሬ የተሰበሰብነው የተሰጠን አምላካዊ ተልእኮ ምን ያህል በተግባር አውለነዋል? ምን ሰርተናል? ምንስ ይቀረናል? ተልኳችንን ለመፈጸም በምናደርገው ጉዞስ ምን ችግር አጋጠመን? ችግሩን ለመፍታትስ ምን እናድርግ? የሚሉትንና የሚሉትን መሰረታዊ ጥቅሶች በማንሳት በዝርዝርና በጥልቀት በማየት ተልኳችንን በአግባቡ ለመወጣት ነው። የቤተ ክርስቲያናችን ቀኖናም ከበዓለ ትንሣኤ በኋላ በ25ኛው ቀን የርክበ ካህናት አብይ ጉባኤ እንዲደረግ ያዘጋጀበት ዋና ምክንያት ይህንን እንድናደርግ ነው። ሁላችንም እንደምንገነዘበው በአሁኑ ጊዜ ቤተ ክርስቲያናችን እንደ ቤተ ክርስቲያን፣ ህዝባችንም እንደ ህዝብ በፈተና ውስጥ እያለፉ ያሉበት ጊዜ ነው። በመሆኑም ከምንም ጊዜ በላይ በአሁኑ ጊዜ በልዩ ትኩረት የምናያቸው ጉዳዮች እንዳሉ መገንዘብ ይኖርብናል። የቤተ ክርስቲያናችንና የህዝባችን ችግሮች የተራዘሙ እንዳይሆኑ ለቤተ ክርስቲያናችን ምትዋን ሆነን
يمن سرابت جزي أهون دهونا بول ما وقفين وربنا باترياريكو بزاريو يرك بكانات يك أدو سينودوس ملاتة قبعي يمك فچانك قراتشولاي بأهون جزي يرس برس جيجت يتسات تفويالو وغنوش جيجتون اندياك أمونا بسلامو يمنگر جيجروتشن اندفتو واساس بول بأهون جزي على سفلاغي بوهنا يرس برس جيجت يتسات تفويالو وغنوش جيجتون ግጭቱን አቆመው በሰላማዊ ውይይት ግጭቱን ለመፍታት እንዲጥሩ አባታዊ መልእክታችንን በአጽንኦት እያስተላለፍን የ2015 ዓመተ ምህረት የረክበ ካህናት ቅዱስ የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት በጸሎት የተከፈተ መሆኑን ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ምዕመናንና ምዕመናት እናበስራለን። ብፁዕ ወቅዱስ አቡነ ማትያስ በትግራይና በኦሮሚያ አካባቢዎች እያጋጠሙ ያሉ ፈተናዎችን በተመለከተም የሕዝቡን ጥያቄ በትክክል ማዳመጥ እንደሚገባ ተናግረዋል። በትግራይና በኦሮሚያ አካባቢዎች ያጋጠሙን ፈተናዎች ከቤተ ክህነት አልፈው የሕዝቡን ጭምር እየሆኑ ስለመጡ የሕዝቡን ጥያቄ በትክክል በማዳመጥ ሃይማኖቱንና ቀኖናውን በጠበቀ መልኩ በጥበብና በፍቅር ጥያቄያቸውን አክብረን መቀበል ያሻል። ጉዳታቸውንም መካፈል ይኖርብናል። በአጠቃላይ አባትና እናት ለልጆቻቸው የሚያደርጉትን የሚያደርጉት የሚገባውን በማድረግ እናቀርባቸውና ልናቅፋቸው ይገባል። እኛ ያጎደልነው የተሳሳትነው እና ያስቀየምነው ካለም ይቅርታ ለመጠየቅም ሆነ ንስሐ ለመግባት ድፍረት ሊኖረን ይገባል። ታረቁ፣ ይቅር በሉ፣ ንስሐ ግቡ ብለን የምናስተምር እኛ ይቅርታ ለመጠየቅና ንስሐ ለመግባት አቀበቱ ሊከብደን አይገባም። የተከሰተው ችግር በዚህ ክርስቶሳዊ ጥበብ ሊቃለል እንደሚችል ጥርጥር የለውም። በሀገሪቱ ያለው የሰላም ሁኔታ በአንድ ወገን የተረጋጋ ሲመስል በሌላ በኩል ደግሞ የመንገጫቀጭ ሁኔታ እየተከሰተ እንደሆነ እየታየ ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ቤተክርስቲያን ያለ ሀገርና ያለ ሕዝብ ህልውና የላትምና ግጭቶችን በሰላም ለመፍታት የሕዝቦቿን አንድነትና ልማት ለማረጋገጥ በሃይማኖታዊ መርህና መንፈስ በገለልተኛ አቋምና በሁሉም አቃፊነት ስልት ለሰላም ጠንክረን መስራት ይኖርብናል ብለዋል። ፓትርያርኩ በዛሬው ንግግራቸውም በሰሜኑ ጦርነት የፈራረሱ አብያተ ክርስቲያናት የተፈናቀሉ ምዕመናንን መደገፍ እንደሚገባም ተናግረዋል። የዛሬው ጉባኤ የቤተ ክርስቲያናችንን አብይ ተልእኮ ለመፈጸም እንደ መሳሪያ ሊያገለግሉ ይችላሉ ተብለው አምኖባቸው የተጀመሩትን ወሳኝ ስራዎች በዝርዝርና በዝርዝር በማየት ውሳኔ የምናሳልፍበት ጉባኤ ይሆናል። ከዚህም ሌላ በተፈጠረው አላስፈላጊ ከባድ ጦርነት በሰሜኑ የሀገራችን ክፍል የፈራረሱ አብያተ ክርስቲያናትና የተፈናቀሉ ምዕመናን ልጆቻችን በፍጥነት ደርሰን የምናጽናናበትንና የምንደግፍበትን ሁኔታ በዚህ ጉባኤ ማየት ይኖርብናል። ወቅታዊ ታማኒና ሚዛናዊነትን የሀገር ውስጥና የባህር ማዶ ዘገባዎችን በአባይ ቴሌቪዥን ወቅታዊ ዜናዎች ለመከታተል አባይ ኒውስ ዩቲዩብ ቻናላችን እንድትጎበኙ እንጋብዛለን። የዛሬው የግንቦት 2015 ዜና ላፍታ የተካተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።